አሰላሙ አለይኩም ወራህመቱላሂ ወበረካቱ ኩብራትና ኩብራን የሙቤ ቤተሰብ ሰላም ናችሁ ባላችሁበት ሰላማችሁ ብዝት ይበልልኝ ዛሬ እንግዲህ አንድ ቪዲዮ ይዤ መጥቻለሁ ይሄ ቪዲዮ ለእናንተ ጠቃሚ ነው ለምን እንድትጠነቀቁ ረሱል ላይ እንዳነበባችሁት ነው ስለ ፎርጅድ ቃማ ያሳይ እንዴት ፎርጅድ ቃማ እንደሚሰራ እንዴት አርግቶ እንደሚሰሩት ነው እናሳዩ ብዙ ጊዜ ግን ሳውዲ ላይ እኛ ሀበሾች ብቻ ወንጀል ምንሰራ ይመስለናል አይደለም ሌሎችም ዜጎች ልክ እንደ ሀበሻው ወንጀል እንደሚሰራው ጥፋት እንደሚያጠፋው ሌላውም ያጠፋል ስለዚህ جميعهم مخالفين لنظام الاقامه وجاري تحويلهم الى جهه الاختصاص ሀበሻው ላይ በጣም ስቃይ ተፍቲሽ በስቶበታል አሁን በቀጥታ ወደ ቪዲዮ እንሄዳለን ወደ ቪዲዮ ግን ሳንሄድ ላይክ አላረጋችሁ ላይክ ማረጋት ትርሱ ሰብስክራይብ አርጉን ለቻናሉ ደግሞ አዲስ ሆናችሁ እህትና ወንድም ካላችሁ የደውል ምልክቷን ተጫኑ ምን ጊዜም አዳዲስ ነገር ስንለቅ ወደ እናንተ እንዲደርሳችሁ አሁን ቪዲዮውን አይተን እንመለሳለን دوريات الشرطة بمدينة الرياض تضبط معمل للتزوير بحي مفوحة يحتوي على عدد كبير من الإقامات ورخص السير وشهادات صحية وبطاقات تأمين طبي وأيضا أجهزة طباعة ولواصق للسمات الأمنية يدير المعمل ثلاث أشخاص من الجنسية الباكستانية جميعهم مخالفين لنظام الإقامة وجاري تحويلهم إلى جهة الاختصاص الزيقاء هون يأيشوت إيهي كوبي ماريجانو كوبي ماريجانو متاك هون يكتوال بعد هون دزي كزوالا فوتو جن مجمرة لين دايشوت سو በባ ለሰውየ በሞባይል ፎቶ ይልክለታል ፎቶ ከለከለት በኋላ በፎቶ ፕሮግራም ያስተካክልን ያን ፎቶ እዛ መታወቂያው ላይ ያስቀምጣል መታወቂያው ላይ ያስቀምጣው በኋላ ከሌፕቶፑ ወደ ማተሚያው የሚያትመው እዛ ላይ ያሳልፈዋል ከዛ ያትመዋል እንደዚህ ያረጉ ነው ኢቃማ የሚሸጡት ፎርጅድ ኢቃማ እንግዲህ እዛ ቪዲዮ ላይ እንደተመለከታችሁት ፎርጅድ ቃማ ብቻ አይደለም ምንጃ ፍቃድ አለ ታምን የሳሂ ነው የሚሉት መሰለኝ የህክምና ካርድ ምንጃ ፍቃድ ቃማ ይሁን ሁሉ ፎርጅድ ይሰራሉ ነሰዎች ሀበሻው
ስራ መስራት ስለሚፈልግ ሂዶ ከነዚህ ሰዎች ይሄን ይቃማ ገስቶ ወይንም ይታም ይሄን ቱኑን መንጃፍቃዱን ወይ ምሽዋል ለመስራት ብሎ ከነሱ ይገዛቸዋል። ይሄ ግን ትልቅ ወንጀል ነው። ይሄ ትልቅ ወንጀል ነው። ለምን አንድ ነገር ፎርጅድ መታወቂያ ፎርጅድ መንጃፍቃድ ከተያዘ ያ ሰው እንደ ወንጀለኛ ነው የሚቆጠረው። ለምን አንድ የነገር ሀበሾች እንደዚህ ፎርጅድ ቀማ ያላችሁ ፎርጅድ መንጃፍቃድ ያላችሁ ትክክል አይደለም ምታርጉት። ለምን ብትሉኝ እነዚህ ፓኪስታኖች ይሄን ፎርጅድ ቀማ ፎርጅድ መንጃፍቃድ የሚሰሩ እናንተ ወይ ሌላው ወድነሱ ባይሄድ ይሄን ነገር አይሰሩም። ግን ሲያዩት አ ኦኬ እኔ ሰራለታለሁ ይመጣል 500 ሪያል 1000 ሪያል 3000 ብላል አንተ ከዛ የሚከተሉ ይመጣል ሁሌ ገንዘቡ እየጨመረ ነው እንጂ እየቀነሰ አይደል። ለምን ብትሉኝ አንዱ ኢቃሜለም አረ ችግር የለውም እኔ እኮ አንድ ማቀው ፓኪስታን ያለ እንግዲህ 2000 ነው የሚፈልገው ለኔ ስጠኝ አስተካክለው ይላል 2000 ከዛ ያውስተና ለዛ ለፓኪስታን ደግሞ 1500 ይሰጣው። ለዚህ ሄኛው ሀበሻ 500 አተረፈ ያ ፓኪስታን ይሚሏል በሚቀጥለው ደግሞ አንተ አንድ ሰው ይዘልኝ ከመጣ 500 ሪያል ለኔ ሰጣሃል ይሏል። ፓኪስታኑ የሚከስለው ነገር የለም ገባችሁ። አበሻው ምን ይላል ሄዶ ስሚ ኢቃማ የለሽም አረ ታይ 2000 ሪያል እኮ ምን የመሰለ ኢቃማ አያስታውቅም ኦሪጅናል ነው የሚመስለው አሳረልሻለሁ 2000 ሪያል ከሱ አይቀበላል ኢቃማውን አሰርቶ ለዛ 1500 ይሰጣዋል ያ አበሻው 500 ኪስ ውስጥ ይከ እንደዚህ እየተደረገ ነው ወንጀል የሚሰራው መንጃፍቃድ ምን ከዛ ይያዛል አጀሬስ ይያዝ ማን ከእኔ እንጃ አላቀው ኦኬ እንዲባላል አትግዙ እንደዚህ ፎርጅድ ኢቃማ ፎርጅድ መንጃፍቃድ አትግዙ ከቻላችሁ ህጋዊ ለመሆን ሞክሩ ህጋዊ መሆን ካልቻላችሁ ዝም ብላችሁ ስሩ አረ የበለጠ ራሳችሁ ላይ ችግር ነው የምታመጡት በዚህ በፎርጅድ ኢቃማና በፎርጅድ መንጃፍቃድ መጠንቀቅ አለባችሁ አትሞኙ በመቀጠል ደግሞ ሀበሻ ወንጀል አይሰራም እንደንም አበሻውም እዛ ላይ ትልልቅ ወንጀል ይሰራል ድንገት ይሄ ኢቃማ ሚሰራለት ፓኪስታኒው ካበሻው ደግሞ እኔ ኢቃማ ስራና ስጠኝ እኔ ደግሞ ሌላ ነገር አቀብላለሁ ይባባላሉ ማለት ነው። እንደዚህ አይነት ነገር ብዙ አይነት ሲስተም አለ አቁት ሴቷም እንደዚህ ኢቃማ ያስፈልጋታል ኢቃማ ያስፈልጋት ብር ያስፈልጋታል ብሩን ከየት ታመጣለች እሱን ደግሞ ሀበሻ ምን አይነት ወንጀል እንደሚሰራ የሀበሻ ጉድ ዛሬ ማታ ሁለተኛ ቪዲዮ ላይ ጠብቁኝ። ይሄ በጣም የሚገርም ቪዲዮ ነው። ሀበሻው ሳውዲ ሂዶ ሁሉ አለንም እንጀራ ስራ ፈልጎ ስራ እንደመስራት ግን እዛ ሄዶ የሚሰሩ ሴቶች የሚሰሩት ነገር ስራ በጣም የሚያሳፍር ነው። በዚህ የተነሳ በእነዚህ ጥቂት ሰው የተነሳ ሌላው መሳኪን እየተሰቃየ ነው ያለው። ይሄን ቪዲዮ ደግሞ ዛሬ ማታ ይጀላችሁ መጣለሁ ማታ ወደ ኢሻ መግሪብ ለአካባቢ ላይ ጠብቁኝ ይሄን ቪዲዮ አቀርብላችኋለሁ። በጣም የሚገርም ቪዲዮ ነው። እዛ ሄዶ የሚሰሩት ስራ ሀገሩ ላይ የማይፈቀድ ነገር እያረጉ ታዲያ ይሄን ያየ የሳውዲ መንግስት ለምን ሌላው ይሄን ነገር እንደዚህ ከሆነማ በቃ ጠራ አድርጌ ላውጣቸው ብሎ ንጹህንም ወንጀለኛውም አብሮ እየተቀጣ ነው። እሱን ቪዲዮ ማታ አሳያችኋለሁ ይሁን ይዤ ከችላለሁ። እስከዛ ድረስ ባላችሁበት አላህ ይጠብቃችሁ። በተረፈ ላይክ ማድረግ አትርሱ። ለምንድን ነው ቆይ እናንተ ላይክ ማታረጉኝ? ላይክ አድርጉኝ አይደብራችሁም እንዴ? እኔን የምታክል ሴትዮ ትልቅ ሴትዮ እኮ ነኝ ቁጭ ብዬ እናንተ ጋር እንደዚህ ስቀልድ ምናምን ነገር። ኧረ ግጭም ላይክ ዴ ጀዛኩሙላሁ ኸይር ሰላሙ አለይኩም ወራህመቱላሂ ወበረካቱ ፒስ